አሁን መጀመሪያ ስጣላ ለጋብዛ መጀመሪያ ጣላ ለጋብዝ ግዲለ ያበደ ጣላ ቅዳህዮ እኔማ አልቀደም መጀመሪያ ከራሴ ነገር እሺ ስማ ከራሴ ከእንግዳ በሚባለው ደሞ ወንጫ ነይሩ ወንጫ ወንጫ ማ ያስፈልጋል ይሄም ደስ ይላል ቆንጆ ነው ይሄም ደስ ይላል እራስ ኮ የጠፋ ብርጭቆ ነው ዋው ስንት ነገር አስተዋወስከኝ በክብር ማለት አባቱ እነት ነው አሁን ብዙ ነገር ኪደና ቺርስ ኪደና እንታይ ማለት አዮ ኪደና ማለት እንታይ let's go እንደማለት እንቀጥል በቃ እንሂድ በቃ እናርገው ወደ ፊት run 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 it ወደ ፊት ማለት ነው ወደ ፊት እሺ በቁልቲ ማዘጋጅታል ስዋ እንታይ ስዋ ጥዑም ስዋ ምን ያጸምናቶ ማን የጠመቀችው ምናምን ነገር አው እንግዲህ አብሻይ አብሻይማ ግልጽ ነው እኮ ስማኔ መቀሌን ማስተዋውስበት ማለት በደም ዘ ኦልት ግራይን ይገልጽልኛል ብዬ አንተን በማክበር ያሰብኩት ነው በቁልቲ አው እግዚአብሔር ያክብርልኝ ወንድሜ ተቃጥልና ተቃጂ ላይ ተቃጂ ላይ አብሻይ አብሻይ ጉልበት ይውዋይ አብሻይ ጉልበት ይው በቆልቲ ተቃጂ ላይ ትግርኛ አስቻለኝ ታቃለ ካብላ ሀሊ መደነሲ ካፍታቲ መደቀስ ያስባለኝ ንዘይቱን አራንሺ አካቲ ቀለባ ሰይቲ ግመል ጸባ ሀሊባ ሀሊባ ሚል ዘፈንድሩ አቅልም ወይ ግጥሙን ከየት ወዴት ነው ያልከው አስተካክለው እሺ ቆይ ንዘይቱን አራንሺ አካቲ ቀለባ አራንሺ ብርቱካን ነው አዎ እሺ ንዘይቱን ቀለባ ዘይቱን ደሞ ቀለባ ነው ማለት ነው ሰይቲ ግመል ጸባ ሰቲ ግመል ጸባ ሀሊባ ሀሊባ ኦኬ የግመል ወተት ተጣጣለች አልባ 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 ታዲያ በቆልቲው ነው ግን ያስቻለኝ አልባ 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 ምን ነው እሬጌታ ማርያም እንኳን ደህና መጣልኝ እንኳን ደህና ቀየኝ መውደዴ መስዋኒ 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 ደማ ኮምኮም መስዋኒ መስዋኒ ምን ማለት ነው ትሁት ሰው አክባሪ እና ደሞ እኮ ተቃላ ሰው ስሙን ይመስላል አዎ በሙዚቃ ከተመጣበህ ያው ነው ገብቷል በቂ በሙዚቃ ከተጠበቀ ያ ሃይፐር ነው ግን ፐርሰናል በጣም ሰው አክባሪ ትሁት እንደሆንክ እኔ መመስከር ይችላል ይሄው ለሱ መስከረ ያለው ምሷን የኔ በዚህ ጨዋታ ልታስረሳኝ ስራዬን ልታስረሳኝ ፕሮግራሜን ልታስረሳኝ ክብሩን ተመልካቾቻችን እንግዲህ ባለፈው ሳምንት በጣም የሚያምር ቆንጆ ጊዜ እንዳሳለፍን ያው አንዘነጋጋ ዛሬ ደግሞ ምሷኔ ትሁት ወይ ሰው አክባሪ ደግሞ ስሙን መሳይ የሆነ አንድ ጓደኛችን እኔ ቢግ ፋኑ ነኝ ዛሬ አብረን ቁጭ ብለናል ከስዋጋና ከበቆልቲ ጋር ከናንተ ጋር አብረን ቆያለን በእያላችሁበት ሮጥ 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 ካላችሁ በኋላ ከኛ ጋር እንድትቆዩ ግብዣችን ነው ዘጠናዎቹ መልካም ጊዜ እሷኔ ወይ ትሁት በትሁት ነው እንደውም ዛሬ መጀመር ያ እንዴት ትሁት ነኝ ያው ደስ ይለኛል እንደው ድለኛ ነኝ እንደው ትሁት ብለ ከጠራኸኝ ተዛ ደስ አለኝ እንደው ነው ነገር ተሰማኝ ታቃለህ ይመቸል እንደውም እኔ ከምንም አልጀምርም ማሸይ መቀሌ ማሸይ መቀሌ ማሸይ መቀሌ ያማ መግቢያው ላይ የምትለው ነገር አለ ለክ ኢምፕሮቫይዝ የምታረግበት አው ናሆን ምናም ኪደናይ ምን ማለት መስዋን ደማ ኮም ኮም ምናም ለካ አሁን ስሜቱን በልልኝና ወጋታን ከሮፊ ጋር ፊቸሪንግ ሲገባለት ለክ ሰወደ ኪደናይ ምናም ባለው ምናም እንደምለው ነው ላይክ ሰወደ አላህ ያችን ፓርት በልልኝና ትርጉሙን ንገረኝ ብዙ ጊዜ ድሮ ላይክ በዘጠናዎቹ ምናምን ታስታውሳለህ ላይክ ሬጌ ናይት ምናምን ሰራ ስለነበረ ሞር የራስታ ላይክ የዳንስ ሆል ሬጌ ምናምን ተጽኖ አለብኝ ሰው እንደነሱ እነሱ በፓቷ የሚሉት ነገር አለ ጉድ ቱ ጎ ስማሰ ያ ወነ ሚያሰ ሚሰ መስዋኒ ሰ ምናምን ላይክ አሁን እነ ጆኒ ራጋም እና ሃይሌ ሩትም እንግዲህ ፊቸሪንግ ሲገቡ እነ ናቲማን ይሉታል ያው ብዙ አሉ እኛ ሀገር ላይክ ደስ የሚሉ ሙዚቃዎች ሰው እንትን ማለት ኩል ክሬግ ላይ ማለት ነው ስላም ሳያም ታና ዊኬር ነው ነው ስላም ሳያም ሴን ቻቻት ለና ኪቲ አፈለሰ ቡየ ከነሰ ራኔት ራኔት ያ ማን ራኔት ጀስት ኪደናይ ማለት ላይክ ያ ጉድ ቱ ጎ ወይ ደሞ ወደፊት መሄድ በቃ እንሂድ እንደማለት በትግርኛ ያ ማን
በጣም እና ስለተመቸኝ ነው ፋቷ ይመስላል ራሱ ትግልኛው ነጋ why not sweet ነው እና ተቀመዋለሁ ዘፈን ላይ ስገባ true ያነጋቃኛል ምናምን ሰው energy ነው ስለዚህ ሆኔ ጋ እንግዲህ ማሽ መቀሌ ያው በጣም ላይክ ብዙ ትዝታን ያለው የዘጠናዎቹ ብዙ መቼስ ኢትዮጵያ ላይ ላይክ በዛን ሰዓት ከጫፍ እስከ ጫፍ ነው የተሰማው ብዙ መድረኮች ሰርቼበታለሁ ምናምን በዚህ አጋጣሚ ሁኔን ሁናንተ ሙሉ ላመሰግነው ፈልጋለሁ ደስ ይላል ላይክ ጥሩ ጊዜ ነበር ቆንጆ ስራ ነው የሰራ ነው ምናምን ነገር እንደውም ትዝታ ሆኖ ቀረ ያው አሁን እንድናወራው እዛ ጋ የተሰራበት እንዴት እንደሰራ ነው ምናምን ስላስታወስከኝ ነው ሶ ብዙ ሎንግ ታይም በጣም ብዙ አመታት እንግዲህ ላሎ የላሎ የላሎ ማሸ ማለ ከሁን አንተ ጋር ይሄ ሙዚቃ ሲሰራ ትልቅ ኮምፕሌን አለው እዚ ዘፈን ላይ ሁኔ ሁኔ ሞጣ ታለበት ሙስጋናው እንደዛ ያንጨረጨርከው እና ያንበሳጨኸው በዜማ መብዛት ነው በግጥም ስሜት ነው ባዘፋት አኔ ለምን ችግር አለብኝ መሰለ ማለቴ በቃ ባህሬ ነው አንድ ከፈጣሪ የተሰጠኝ ነገር አለ ማለት ብዙ ጊዜ ዘፈን እኔ አልጽፍም አቃለሁ እና ፊልም ማደርገው ነገር ቢት ስሰማ ጨርሼ ነው የምወጣው እና ሆኔ በቃ አብዷል ይዛኔ አዎ ስንት ዜማ ነው አንተ 19 ዜማ ነው እንደምታዜማው አንድ ዘፈን ላይ 19 ዜማ ይለኛል እና ማሼ መቀሌ 13 ዜማ ነው ያለው መሰለኝ እሱ ነው የነገረኝ እሱ ነው እኔ አላውቅም አንተ ስሎ ነው ያደረከው በቃ ሁሌ ነው ኮምፕሌን የሚያደርገው 13 ባታረገው ኖሮ ሶስት ብታረገው ምን አለበት 13 ማለት 6 ዘፈን ነው ማለት ነው አንድ ለብቻው እና 6 ዘፈን አንድ ዘፈን ላይ አርገው ሰው ቤቱን ይግባ አንዴ ወደዚህ ሲል አንዴ ወደዛ ስታረገው ምን አንብሎ ተፈሳይቶ ተናዶ ግን ምንም ማረጋ አይችልም ዘፈን ወጥቷል ስትሰለል እንግዲህ የገጠመኝ ነው አንተ ከባድ ሰው ሁኔ ግን ያማኛል አይደል ሁኔ አሳያለ ሁኔ ጋር ተገናኘንም በሌላ መስመር ነው ሁኔ ጋርማ ብሄድ ብዙ ፋይል ነበር የሚገኝብህ ግን ሁኔ ጋር ሳልሄድ ዙሪያ ባሉ ሰዎች ብቻ ጫዋታዎች አሉ አሁን ዜማ ታብዛ ዜማ ታብዛ መስዋኒ ዜማ ታብዛ ወዴ እንደዛ ነው ይላል ደሞ ነው ትልቁ ነው ዜማ ሲበዛ ስማ አይ አስቆይ ነው እንደዚህ የሚያስቁ ነገር ስለሚያጋጥሙኝ እኮ ነው ጃሉድ ምን አለኝ መሰለ ጓደኛሞች ባይቶይ ዘፈን አለ እኔና ጃሉድ በጣም የሚያምር ድሮ አልወጣም በ90 ስንት አልወጣም በቆይቷል ላይክ በጣም ሎንግ ታይም በጣም ሎንግ ታይም እሺ አልበሙንስ ከመውጣቱ በፊት ያው ላይክ ቆይቷል ማለት ብዙ አመት ሆኖታል ያው ጀስ አልወጣም ዘፈኑ ሁሌ በቃ ሲያገኘኝ ለምንድን ነው ግን መስዋኔ ማታወጣው በቃ ማን ይለኛልና የሚያስቀይ ነገር አለና ክራንችን ሲያይ ምን ይለኛል መሰለ እኔ ግን ሳስበው አለ እንጂ አሉት ይሄን ክራንች ካልያስክ ምጣፋብኝ መስለኛል ሮጠ ነው ምጣፋብኝ አላቀህም አለኝ ማለት ኦኬ እንደ ምልክትህ ነው አዎ እንደዛ ሁሌ ነው የሚለው አንተ ግን ትገርማለህ ምናምን ይለኛልና አልበሙ አልበሜ አማርኛ አልበሜ አልቆ ጀስ በዛን ሰዓት ጀስ እየሰራና አማርኛ አልበም እሱ ፊቸሪንግ ገብቶ ነውና በጣም ይስቅ ነበር ስፔሻል ታንክስ ቱ ማይ ክራንች ቢ ነው ናይስ ስፔሻል ገባታ ልዩ ምስጋና ለላይክ ለአልበሜ ላይ ገና አልወጣም እኮ አማርኛ አልበሜ የዛን የተሰራ ነው አሁን እንግዲህ ብዙ ፕሮሰሶች ስላሉ በማለት ነው አንተ ብቻ አይደለም እንጂ እኔ ራሴ ማለት ነው ክብር ይገባሻል አንቺ ክራንች ምሷኔን ከአንድ ስቱዲዮ ወደ አንድ ስቱዲዮ ወስደሽ ሙዚቃ ምን ነው ደም ሙዚቃ ባንቺ ርዳታ ባንቺ ገዛ ባንቺ ድጋፍ ተንቀሳቅሶ ሙዚቃ ስለሰራልን ያው ክብር ለዚህ ክራንች ያው ኦፊሻሊ ዓለም ላይ የምር ይገባታል ደስ ይላል ኦሬዲ ፍሬንድ ህናታ ያ ወደ ኋላ ለመልሰ እኔ ማሼ መቀሌን በጣም ስለምወደው ነው በዛ የጀመርኩት ግን ሁላችንም ሰፈር አለ መንደር አለ አካባቢ አለ መስዋን መቀሌ የቱ አካባቢ የቱ ሰፈር ስንት ቀበሌ ከቻልክም የቤት ቁጥር ካለም ነገር የቤት ቁጥር እንኳን ይቀር እሺ እኔ ፈልጓለሁ 11 ይባል ሰፈር 11 ቀበሌ ደሞ ጣንዳ ማርያም በጣም ነው ማቅ ምናምን በጣም ነው እዛ አካባቢ ላይክ ነው የኔ ሰፈር ማለት ነው ሶ ብዙ ትዝታ ላይክ ብዙ ትዝታ እዛ አካባቢ ነው አሪፍ እና አይደር ግሪን ኦፍ ኮርስ የተመታውበት ያው እንደዛ አይ ነው ባልገባል ብዙም ላይክ ጠልቄ ብዙም ባልገባ ግሪን ምናዛው ያው የጀቱ ድብደባ ምናምን ሜሞሪዎች ምናምን ጥሩ ጥሩ ያው የዋር ሰለባ መሆን የጠሩ ላይክ ትንሽ ያስጠላል ማለት ነው በልጅነት እዛ ላይ ነው ህፃን ልጅ ነኝ አዳ ታይም ነው ልጅ ሆነ አይደለም ስለ ጀት ምናምን ልታቅ በጥፊ ብትመታኝ ይወድቃል ኦፍ ኮርስ እና ስንት አመት ነበር ነው ሰዋኝ ጩጬ ነኝ እዛ አንደኛ ክፍል ስንት አንደኛ ክፍል
ስለዚህ እንደው በቃ ወዲ 10 ምናምን አሉን በዛን ሰዓት 10 አመት ነው በቃ ከ9 እስከ 10 አመት አዎ ጩጬ እኮ ነኝ በጣም ጩጬ ነበርኩ ይዛኔ ማለት ነው እንኳን በዚህ አሁን ማረጀው እንኳን በዚህ ያለፈ እንኳን በዚህ ያለፈልን ይሄው በሰላም በሰላም በጤና ተገናኝተናል በእውነት አሜን እስቲ ጥቁር አንበሳ እንግባ አዲስ አበባ መጣን ጥቁር አንበሳ ሆስፒታል አረፍን የጥቁር አንበሳ ሆስፒታል ትንሽ ቆይታ ነገረኝና የአዲስ አበባን ዙረት ደግሞ እንጀምራ ከአይደር እንደተመታውኝ ምናምን ኦሬዲ ሪፈር ተብዬ ምናምን ነገር ከመቀሌ ሆስፒታል ያው ወደ ጥቁር አንበሳ መጣው ያው ከባድ ስለነበረ ጉዳቴ ምናምን ሰው ብዙ አመት ላይክ በህክምና ላይ ቆይቻለሁ በጣም በሰውነቴ ላይክ ብዙ ጉዳት ስለነበረውና ጥቁር አንበሳ በጣም ይገርማል በቃ እንጃ ትዝታዬ ጥቁር አንበሳ በጣም ብዙ ነው ማለት ጥሩ መጥፎ ጥሩ መጥፎ ማለት አስበሃል አልጋ ላይ ሆነ መሽነት አትችልም ምንም ነገር ማድረግ አትችልም ሰው ነው አስነስቶ እዛው ያለህ ነው ጭንቅላት ብቻ ነው ያው ከዚህ በላይ ነው የሚሰራው አስበው እንግዲህ ይሄ ብቻ ነው የሚሰራው ስለዚህ ከዚህ በታች አንተ ምንም እንትን አይደለህም ሰው ሰው ስንት መከራ ስንት ቻሌንጅ ምናምን አስበው በትፈልግ እንኳን ላይክ እንደተጎዳህም እኮ ብዙም አታቀው ላይክ ተነስቼ ምንድነው የሆንኩት እግሬ አለ ወይ የለም ምንድነው የገባበት ምናምን እንደዚህ ሰቅለውት ምናምን ነገር የነበረው ስቃይ ምናምንና በጣም ማረሳው ነገር ግን አጠገቤ የሆነ ተቆረ ያለ ላይክ አድማሱ የሚባል ተጎርቶ አጠገቤ ነበርና ወክማን ነበርቹ ትንሽ ይወክማን ማረሳው ጥቁር አንበሳና ሁሉ ጊዜ በዛች ወክማን የቦብ ማርሊን ዘፈን ያዳምጣል እኔ አላቀውም ቦብ ማርሊን አስበው ማለት ምንድነው የሚያዳምጠው ይረብሸኛል አዎ ሰምቼው አላቀማ ምንድነው ያ ነገር የሚከፍተው አስበው እዛ ጋር እኔ መቀለ ያለው ስመታ ማስተውሰው እኔ ሰማሁት ህልፍ ዓለሙ የሚባል ዘፋኝ ነው አለዋገለ ምናምን የሚዘፈን ነበር ማስተውሰው ምናምን ዘፈን እና ደግና ዘፈን ነው እዚህ ጋር ፈልጓለሁ በኋላ ላይ ይዘፈን ፈልጓለሁ ተራሳሳኝ ዋ አዎ እና ላይክ እዚህ ጋር ይከፍታል ቦብ ማርሊን ዘፈን እና እኔ አለቅሳለሁ አጥፋልኝ ምናምን አላቀውም ወድ ነው ላንተ አላቀውም አላጠፋውም ግን ከህልፍ ዓለሙ ወደ ቦብ ማርሊ ያስበው አሁን ወደ ዙረት እሺ ወደ ዙረት ዩ አር ብለስ በነገራችን ላይ ዴ ስንት ምን ከ ምን ወዳቸው ነው ማመሰል ታስወጣኝ ነው እንዴ አላስወጣ አሪፍ ጎኑን ነገር አላስወጣ ማን ሁለት ከሐኪሞቹ ከነበረው ሰርቪስ ከልጅነት ምታስታውሰው ደግሞ እስቲ ማመስገንም ካለብን የሆስፒታል ዲስ ዶክተሮቹን ላይክ ደሞ ምግብ ቤቶች ቡሌስ ለምከታከቲ ብራዘር ምግብ ቤት ደስ ሚል ነው ይወዱ ይነበር ስለምትችሉ ማለት ይወዱ ይነበር በዊልቸርም እኮ ይሄድ ነበር በዊልቸር ይሄድ ነበር ከክራንች በፊት እኮ ስንት አይነት ነገሮች አሳልፍ ያለው ሰው ይንከባከቡ ይነበር ነርሶቹ ሁሉም እዛ ላይክ ለመልካም ነገር እኔን ፍቅር ለሰጡኝ በጣም ነው ማመሰግናቸው እስከ 11ኛ ወይ እስከ 11 እድሜ ድረስ እዛ ነበር እስቲ የትምህርት ቤት ተማርክ ኤሌመንተሪ የተማርከው አዎ ጋራብ ጻዶ እንኮዶ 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 ተምሬያለሁ ምታስታውሳቸው አስተማሪዎች ስትጫወት ምታቃቸው ጓደኞች ወይ አረ ብዙ ነው አዎ ጥራ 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 ይመስገኑ እናስታውሳቸው አሁን ግብዳ ሆኖ አልልክ እንዳንተ እስቲ ይመስገኑ ማስታውሳው ልንገር ትምህርት ቤት ደስ የሚሉ ጓደኞቼ እናስታውሳለሁ ዳይሬክተራችን ዲናር ይባል ነበር ምክትል ዳይሬክተር አዎ መምህር ዲናር መምህር ተስፋይ መምህር ሀፍቱ ሴቶችም ነበሩ ወድ ወከለም ይባል ነበር እንኮዶ ያስተምሩ የነበሩ አስተማሪዎች ምናምን በጣም ደስ የሚሉ ላይክ እኔ እንጃ አረሳቸው ሁሌ በውስጥ ያሉ ጓደኞቼ ክላስ እንትኖቼ ወድ ገመቹ ይባል ነበር እነ መቅደስ አማሃ አብሲና ገብረ ገርግስ ሞዴሎ አሁን አብሲና ሄርሞን ምናምን ብቻ ነው ነው ደስ የሚሉ ሌላ ሀገር ሄጄ እንደተማርኩ ታቃለ የት ባሌ ጎባ አረተው እግዚአብሔር የቀለም ትምህርት አዎ ኤሌመንተሪ ኦርጂ በሪሳ የሚባል ኦርጂ በሪሳ ጀማሪ የሚባል ትምህርት ቤት ባቱ አዎ ተመረያለ ይገርም እና ባሌ ጎባ እንዳለ በጣም ብዙ ትዝታይ አንዴ እንዴት ልበል መጣራው ካለ ትራል አረ ነፍ ነው ማለት ድሮ ኮ ነው ማለት ቆይቷላ በቃ ማለት ያቁታል የባሌ ጎባ ልጆች በዚህ አጋጣሚ ሁሉም የባሌ ልጆች እንዴት እንደምወዳቸው የሚገርም ትዝታ የልጅነት ትዝታይ ብዙ ነገር ያሳለፍኩበት ነው እንግዲህ አስበው ኬት ስኬት ሄጄ እንደተማርኩ እንግዲህ ባሌ ጎባ ድረስ ተመረያለሁ እንደም ሷን አሁን ስታወራልኝ መጣይ ማለት ሰርከስ ትግራዮችን በቅርብ አግኝታቸው አይታቸው ታቃለዛ ይያለ ያ ነበርኩኝ ሰርከስ ሰርከስ ጆኒ ነበርኩኝ ያ እግሬን ከመመታት ተሽ ምናምን ይያለ አዎ አዎ አረ ከጊቱ ጋር ነበርኩኝ
ይገርማል። ጊቱ ከ ላይክ ተስፍሽ እንዴ ያቃል ተስፍሽ ራሱ ግን ብዙ አልቀጠልኩኝም እኔ ዝም ብዬ ስለዚህ ንትራስ ምንበሩ ሰዓት አው ግን ላይክ እኛ ለዛን ሰዓት ልጆች ነን ማለቴ ምንድነው ለሌ ፈለኩስ ሰከስ ቦታው ራሱ ልጆች ነው በዛን ታይም መቀሌ ላይ ሰርከስ በቃ ኦልሬዲ ፋሽን ስለሆነ ሁሉ መሄድ ይፈልጋል እነሱ ይሆን ይሆኑ ላይክ ስፔሻል የተባሉት ሰዎች ያልፋሉ and then ወደ ABC ምናምን ይባል ነበር ሶታች ገብቼ ነበር እዚ 12 ቀበሌ ሲራማክ ቢ ሲሳት ሞክር ቢ አላስገባም አላስጋይ ጀግና ጀግና ልጅ ተስፍሽ ራሱ ያው ልጅ እኮ ነው ምናምን ይላል አሁን ላይክ ይስቃል ሲያገኘኝ ያው እዚ ቦታ ላይ ደርሼ ሲያገኘኝ በጣም ጎበዝ ዳይሬክተር ነው እና ዓለም ላይም ቱር በማድረግ የሚታወቅ ሰርከስ ጅማ ሰርከስ ኢትዮጵያ ሰርከስ ትግራይ እና እኔም ቀምሼዋለሁ ሰርከስ አዳማ ዋው ደስ የሚል ፍቅር የሞላበት ቲም ነበር ያስቀናሉ ታቃለ ፍቅራቸው ሁሉ ነገር ምናምን አዳ ታይም የነበረው ሰርከስ እና ና ገብቼ ልምምድ ጧት ተነስቼ ምናምን ልምምድ አረጋለሁ እንግዲህ በመሃል ላይ እግሬን እግዚአብሔር በቃ እግዚአብሔር ነው በቃ ግን በቀጥል ኖሮ አብሬያቸው ቱር አረግ ነበር እንደኛ ነበር አደረገ እነት ነው እንደ ሙዚቀኛ ንጄ ማለት ነው ማሳይ መቀለን ምንም ሳትልልኝ ወደ ሌላ ጉዳይ አልገባ እንዴ አንተን በሰከንድ ባይ ዘ ወይ ጉንፋን ይዞኝ ነው ደሞ የጠራኸኝ እኔ አስጠናኝ ሆነ ለላ ዘፋኞች ይላሉ ምናምን ይባላል ግን አሁን ተዘግቻለሁ ተዘግቷል ተዘግቻለሁ በአማርኛ አይባልም ተዘግቷል አይ ገባኝ ተዘግቻለሁ እንደ በር ሊሆን አራተውን እኔ ዘርፋለሁኝ አይ ነው በደንብ አቃለሁ በደንብ አቃለሁ ከፈለከው እንትን ትንሽ የነገር በልኝ እስኛው የፈለከው እኔ ዘፋኝ ነኝ አንቺ ደሞ ዘፈኔ እኔ ገጣሚ ነኝ አንቺ ደሞ ግጥሜ ላሎ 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 የላሎ የላሎ እማሸይ መቀሌ እማሸይ መቀሌ እማሸይ መቀሌ እማሸይ መቀሌ እናመሰግናለን እኔ ዘፋኝ ነኝ አንቺ ደሞ ዘፈኔ እኔ ገጣሚ ነኝ አንቺ ደሞ ግጥሜ ናት በቃ ናት ፍቅሬን ለመግለጽ የሞከርኩት አምወዳት አገርናት የድሌ አገርናት በቃ በነጻነት በቁምጣ ብዬ አፍቆስ ኤምኬ ኤምኬ መቀለ ወነቱነት በጣም በጣም ትልቅ ክብር አለኝ ቺቺኒያ ቆይታ ነበር አዎ ቆይታ ነበር ከቺቺኒያ ሴቶች ጋር ወይ ቺቺኒያ ከካሉ እህቶቻችን ጋር አሪፍ ፍሬንድ ነበር በጣም ሙዚቃ ሰርተው ሁሉ እነሱ ጋር ነበር እንገረኝ ምን አይ ግሪንነት እንዴት ነበር ቀርበት ማለት ላይ በቃ ድሮ ልጆኔ ሰው አጋ መሄድበት የለኝም ኦሬዲ መጥቻለሁ ወደ አዲስ አበባ ካገር መጥቻለሁ ያለኝ አማራጭ ታግ ላይፍ ነው ማሳልፈው ስለዚህ ከዛ በሆነ አጋጣሚ የሆኑ ድሬዶች የሆኑ ልጆች ላይክ ይዛውኝ ወደ ቺቺኒያ ይዳሉ በሆነ አጋጣሚ የት ነበርኩ መሰለ ተክላይማኖት ጎላ ምናምን ጎላ ጎላ ነበርኩኝ ምናምን የነግሩ ሜርሚያ ሰፈር የነ ሳምሶን ብሩ ሰፈር ጎላ ጎላ አረብ ይገርም ትዝታን ያለኝ እኔ ጎላ አብነትም ነበርኩኝ የዛን ከቺቺኒያ እንዳትወጣብኝ አልወጣም ብቻ ዞሬ ዞሬ ነው ላይክ አብነት ሄዳለው ምናምን ጌጃ ሰፈር ምናምን ሁሉ አምስተኛ ምናምን አብነት ሰፈሬ ነው የኔ ሰፈር ነው ብዙ ትዝታን ያለኝ አብነት አልቅም አብነት ሰባተኛ ምናምን እና ልጆኜ ምን አደረኩኝ አጋጣሚ ይዘውኝ ሄዳሉ ቺቺኒያ የሆነ ጃኬት አስለብሰውኝ ጃኬት ያስለብሱኝና የሆነ ላይክ በዛን ሰዓት ቺቺኒያ ታቃለህ ላይክ በቃ ምን ቦሌ ምን ምንም አይታወቅም ማለቴ መዝናኛው ሁሉም ነገር እንደ ትልቅ ነገር ነው ይሄ ላይቱ ምናምን ምናምን በቃ ትልቅ ነገር ነውና ጋርሞኝ ያያዩት ነው እና ጀብሎ አለ በር ላይ ሶ ጀብሎ ላይ ቁጭ አደረጉኝ ክራንች ይያለው ሁለት ክራንች ሶ ሁለት ክራንች እጄ እዛ ጋር ጀብሎ ጋር ቁጭ አልኩኝ ይበርደኛል ገባ ጃኬት እንትን የሆነና ኪሴ ውስጥ የሆነ ነገር አስቀምጣዋል እነዛ ልጆች አዎ ኪሴ ውስጥ ያደረጉት ነገር ያው ላይክ ልጅ ስለሆንኩኝ በዛኔ ሳስታውሰው ነው እንጂ እኔ ምን እንደሆነ አላውቅም እነሱ ግን እየመጡ ከሆነ ሆነ ደቂቃ ከኪሴ የሆነ ነገር እየወሰዱ አዎ ጉዳዩን ምናምን ነገር ለካ እኔን ካየኝ ፖሊስ ምንም ነገር ሲያይ አይጠረጥረኝም ምናምንና ለዛ በደም ተጠቅመውብኛል በልጅነቴ እንደና ኤልቻፖ ነበርኩ ልበለ ማለት ነው ስለዚህ አላቀው ኤልቻፖ አረጉኝ እኔ አላቀው አይኑ አስበውና ስለዚህ በጣም ከዛ እዛች ጋር ቁጭ ብዬ ቺቺኒያ ጋር ብዙ ቀን እዛች ጋር ቁጭ ብዬ ይበርደኛል ምናምንና
እዛ የሚሰሩት እዛ ባር ላይ የሚሰሩት ሴቶች ምናምን እህቶቻችን ይመጣሉ ቁጭ ላሉ አብረው ሲጋራ ያጭሳሉ ካየ ወይ ደሞ እንቁላል ሊበሉ ወይ ከስተመሩ እንደዛና ያዩኛል ሁሌ ያ ቁጭ ላለውና አሳዝናቸዋለሁ ይመስለኛልና አንዳንዴ ግን በጣም ሲበዛ ቁጭ ስትል እዛ አካባቢ አሳዝናቸውና አንተ እራት በልታል ምናምን ይሏል እና ፎን ቀያቀሉ በጣም እና በጣም የምሬ ነው ለመሰለ ልቤ የተሰበረበት ታይም ነበር ማለት እነሱን የሚያንቋሽሹ ሰዎች ወይ ደሞ እነሱን የሚጸየፉ ሰዎች ትልልቅ ነን ብለው የሚያስቡት ሰዎች እኔና ግለውኛል አስበው ሰው በሰዓቱ የሚያግዘኝ ወይ ደሞ ተገልዬ ስለነበር ክራንች ባይ ዘ ወይ በዛን ሰዓት አሁን እንደዚህ እንዳሁን ሶሻል ሚዲያ እንዳለው ምናምን ስላልሆነ ኖሃው የለውም ብዙ ሰውና ክራንች የሚሰው ለማይ ነው ይመስለው ነው እነት ነው እና ሲያይ ሁሉ ጸየፈዋል ምናምን ቁጭ ብዬ ራሱ እንደዚህ ወርወረውልኝ ስንት ጊዜ ያቃሉ ገብቷል እና እነዚህ ሴቶች ግን አልተጸየፉኝ ምናምን እና እንቁላል አታ እንቁላል ስጠው ምናምን ትልቅ ነገር አይ የመሰለ እንቁላል ምናምን አስባለሁ ወጣቶቻችን በጣም ፎንቃ ያቃሉ በጣም ትልቅ ነው ትልቅ ፍቅር አላቸው እና ይመጡና ያዋሩኛል ምናምን ይጋብዙኛል በቃ ከዛ ፍሬንድ ሆንኩኝ በሆነ በጊዜ ብዛት ምናምን ነገር ኦሬዲ ፋሚሊ ሆንኩ ከነሱ ጋር እንከባከቡኛል አሚገርመ ባሩ አለ አይደለ እንቅልፍ ቤትም ስለሌለኝ በዛን ሰዓት ቺቺኒያ እዛ ባር ውስጥ አለ አይደል ከማዘናቸው የተነሳ ውስጥ ከባንኮኒ ውስጥ ያስተኙኝ ነበር አስበው ተኝቼ በቃ እንዳይደክመኝ ምናምን አስበው እነሱን ቅልፋተው ምናምን በደም አይ ለመሰለ እኔ ልባቸው ያስቀናል ማለት በጣም ነው የምወዳቸው እና አንጎራጉራለሁ እንጂ ላይክ እና ጀስት ያዘፍኑኛል አብረው ተሰብስበው ምናምን እስቲ ዘፈን አንተ እናት ምናምን ምናምን ነገር ዘፍንላቸዋለሁ ዘፈንም ያስጀመሩኝ እነሱ ጋር እየዘፈንኩኝ ጎብዝ ይያሉ ምናምን ነገር አስበው ዛ ምንድነው ይባለው እንትን ላይ ቁጭ ብዬ ጀብሎ ላይ ሰካራሞቹ እየመጡ ጭንቅላቴ ላይ ምናምን እንቁላሉን ሰብረው ነበር የሚበሉት አይሰማህም ይሆነ ልብ ይሰበራል እና ግን አሁን ስታስበው ግን ያስቀር አው በቃ የላይፍ አንድ ፓርት ነው የላይፍ አንድ ፓርት ነው እና እነሱ ናቸው ሙዚቃ ያስጀመሩኝ ማለት በእነሱ ነው ኮንሰርት የጀመርኩት እሱ እንድታወራ ፈልጌ እና ላይክ ቢግ ሪስፔክት በጣም ነው ማከብራቸው ህቶቼ መስቀል ፍላወር ላስገባስቲ አው ንግስቲ አየሎ አው ንግስቲ ጋር ማሙሽ አቀናባሪ አው የሳውንድ አው ማሙሽ ጋር ለማሙሽ በጣም ቤስት ፍሬንድ ሆንክ አው ቆይታ ምን ያህል ጊዜ ነበር እንዴት ነበር በጣም ይገርም ነበር በጣም በቃ መስቀል ፍላወር በቃ የሆነ እሱ መሰፈረ ነው በቃ እሱ ሜዳ ነው ስቴፕ ነው በቃ የሆነ ገባ የሆነ ከፍታ ከፍታ ነውና አው ትግራይ እዚህ ጋር የንግስቲ ትግርኛ ክለብ ነው አቃል እና አኔ ኦሮቲ አካፑልኮ ፊል ለፊት ማለት ነው አካፑልኮ ፊል ለፊት አካፑልኮ ያው ነጎሳይም በቃ ማለት ትልቅ አርቲስት ይመጣሉ አዎ በዛ አጋጣሚ ጀስት ከማሙሻ ጋር አብረን መኖር ጀመረን ከሱ ጋር አስበው ህይወት ቤት ያደረገ እንዴት እንደሚያመጣ አላቅም በቃ ብቻ ከማሙሽ ጋር አንድ ላይ ደስ የሚል ጊዜ ያሳለፈን ፋልከንም ነበር ፊል ለፊት ክለቦች ነበሩ ምናምን አኔ በዛን ሰዓት አማርኛ ዘፈን ዘፍናለሁ አስበው ምን የሚል አማርኛ ዘፈን እን ማሳልሰማ አጣቀው ለዮና ብቻ የሆነ ነገር ያለው ይዘውኝ ሄደው አስተውሰኝ ነገር በምሳሌ ጠጂ በብርሌ ነገር በምሳሌ ጠጂ በብርሌ ይላል ያገሬ ሰው ይላል ያገሬ ሰው ይላል ያገሬ ሰው ይላል ያገሬ ሰው ቴዎፍሎስ ኪንግ ቴዲ በዚያ ጋር ወኔ ህልዋ ሰው ይላል ያገሬ ሰው መስቀል ፍላወር ረጅም ጊዜ ቆየ በጣም ሎንግ ታይም በቃ በጣም የሚገርም ታይም ነበርኝ ባይ ዘ ዌይ ከቺቺኒያ ወደ መስቀል ፍላወር አይደለም ሄድኩት ላይፍ በጣም ስለከበደኝ በቃ የሆነ ሀስል ማረክ ስለነበረብኝ የህንድ ፊልም በጣም ነበር ማየው አንድ ፊልም አይ ስለነበር ሳንቲም ሰጡኛል ማለት አንድ ፊልም በማይ በጣም ከማየቴ የተነሳ አንደኛ ለመድኩኝ እና በጣም ውጪ በቃ ስለከበደኝ በቃ ቢያንስ መተኛ ተፈልጋለሁ ሰው የሆነ ሰፈር ሄድኩለ የሰፈር ነገር ያ ሰፈር ይጣራል መጣራት አለበት ባንክ ያለኝ አብነት ሰባተኛ ምናምን ሄጄ ላይክ እዛ ወደዛ አካባቢ ሄድኩኝ ኮስተር ብዬ የሆነ ቪዲዮ ቤት ገባው ተርጓሚ ነኝ አልኩት ዋው ተርጓሚ ነኝ ምናምን አልኩት አስቡ ህይወት መቼም ችግር ባይ ዘ ወይ ማያደርገው ነገር የለም ችግር ሲቸግረ በጣም በቃ ማታደርገው ነገር የለም እነቴን ነውና
ተርጓሚ ነኝ አልኩት አረባ ከኬት ነው አለ አይ እኔ ዝም ብዬ አልኩት ብዙ ሀገሮች ነው ተረጉመው ግን ዝም ብዬ አንድ ሁለት ቀን ምናምን እዚህ አካባቢ ተርጉመው ወደ አዳማ ቱር ላረግ ነው ምናምን አይነት ኦሬዲ ማለት የተርጓሚ ቱር አድራጊ ለመሰለ በቃ ይሄ የትርጉም ቱር ባለው እና ጊዜ የለኝም ለማለት ነው አሁን ዲፌንስ እንትን ያረኩኝ ነው ይሄ ነው ምናምን እንዳይለኝ እኮ ነው ጊዜ የለኝም ይያልኩት ነው ከዛ ቁጭ አደረገኝና ያዩዋቸው ፊልሞች ናቸው እንደ ፊልሞች ኮስተር ብዬ ስላዳመጥኩት ተረጎምኩለት በድፍረት አንተ ቴሌቪዥን ስር ቁጭ ብለህ አስበሃ ተረጉም ተረጎምኩኝ ገረመው ምናምን በጣም ገረመው ዋው አለ ጎበዝ አለኝ በጣም ወሬ ስለጣመኝ ማለት ነው የጠላውን ብርጭቆ እንደ ምርኩዝ ልመረኮ ነው ተመርኩዝ ተመርኩዝ ሀዘው አዩ ይጆአሉ አንድ ነገር ላጫውት ይሄ ጸጋ ስለሆነ መቼም አትዋሸኝ ምሷኔ ኃይለኛ አፍቃሪ ነው ከአንድ እስከ 30 የንክስ ቀኖችን ጽፈህ የሰጣት ምታፈቅራት ሴት ማናት አንተ ይገርማል ታቃለ የሆነ ጊዜ ምንም ይገርማል ከአንድ እስከ 30 የንክስ ቀኖችን እንድታቅ የቤተክርስቲያን ሴት ስለሆነች የመጥበሻ መንገድ ያሰላህበት መንገድ ማለት ነው በጣም የቤተክርስቲያን ሰውነችና ከዛ በጣም የሆነ ደስ የሚል ፍቅር ጀመረን ምናምን ከዛ የሆነ ቀን ዛሬ ምንድነው ምናምን ምናምን አለች አኔ ለካ ረስቼዋለሁ ቀኑን ገብቷል ለካ እሷ ያንዳንዱን ቀን የሆነ የባል ቀኖች አሉና መጀመሪያ ለምን ጻፍክላት አንዴ ስለወደድኳት ላይክ በዛ ነው ማግኘት የምችለው እሷ በታቦታት እንትን ኃይለኛ አገባብ ነው ትልቅ ኃይል እኮ ነው ገብቷል ታቦታትን ይዘ የተጣላውት የተጣላ ነው የሆነ ደወልኩላት ከዛ ዛሬ ምንድነው አለች ደግሞ ምን እንደ ደወለችልኝ አዎ ምንድነው ቀኑ አለች አባኪሮስ ማለት አባኪሮስ አላቀው ማለት አስበው እኔ የሆነ አረስቻለሁ ጭራሽ ላቀው ማለት እንት እንደሸመድድ ሰጣ እሷ ሸመድዳ በልጣ አዎ በስምንት ደውላ ስጠይቀ ባለማወቅ ደግመህ እንዳትደውልኝ አለች እኔ አባኪሮስ እንስላላውኩኝ ማለት ተለብ ይብራብኝ በለው አበድኩኝ ምናምን እንደምን በቃ የሆነ ዛኔ ጓደኛዬ ነበር ዳንሶል ይባላል ዳንሶል ራፐር ነው የሙዚቃ ልጅ ይባለውና በቃ ይስቅብኛል አልኩ ብዙ አብረን ከዳንሶል ጋር አብረን ኖረናል ተክለሃይማኖት ምናምን ከሱ ጋር አሁን እንደውም ጸጉር እየሰራ ምናምን ቲክቶኮች ላይ ምናምን ነገር ራፕ ያደርጋል እየዘፈነ ምናምን ዳን ዳንሶልና ያስቃል ብቻ አንዳንድ ጊዜ እንደዛ አይደለም ያልከው ነው የተባለው በስምንት ተጠየቅ ስምንት አላወቅም አባኪሮስ ናቸው እኔ አባኪሮስን ስላላወኩኝ ፍቅር እነሳለሁ እንጂ አንድ መዳን ያለ ምን ካወቅኩ አይበቃም ምናምን አው ይያለኝና ስንት ሲንግሎች አሉ ወደ 10 ምናምን 10 ምናምን ይሁሉ ልጆችን ይሆነ ምን 10 ምናምን ልጆች እንደማለት እኮ ነው ልጆችን ጥራቸው ስንት ናቸው ብዙ ነው ብሮ ማለት የወጡት ስራዎች በጣም ብዙ ናቸው አንዳንድ ጊዜ እኔ ብዙ ስራ ስለምሰራ በየስቱዲዮ ያወጣቸው የመሰለኝ ላላወጣቸው ሁሉ ይችላል እኔ ደስ ከዛውስ ከማሰይ መቀሌ ውጪ አው ይላል ያገሬ ሰው ብንን የሚል ነበር አንድ ብንን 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 ከልሜ ተረክ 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 ትርታይ የሚል ዘፈን ነበር ድሮ እንበለው እንበለው ብንን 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 ከልሜ ተረክ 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 ትርታይ ምናምን የሚል ዘፈን ነበር ይዛኔ ያወጣውትና አይልብ የሚል ዘፈን ነበረኝ ምናምን አማርኛ ዘፈኖች ብዙ ነበሩ አያካንቱ የሚል ዘፈን ነበረኝ ስፔሻሊ አሁን አያካንቱ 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 ያለም አይመስለኝ ደስ የሚለኝ ያልኩ ያለም አይመስለኝ ደስ የሚለኝ ያልኩኝ ስላተም ስላጋ ስላተም ስላጋ ታዲያስ ከመቼ የተጣላው ልኖር ሁሌ ከራሴ ጋር ቢት ማት ረስቷል ማት ነው በጣም ብዙ አመት ስለሆነ ይምጡ ይምጡ ባዲስ መልክ ይምጡ ይሄ በጣም የሚገርም አይዲያ ነው ይሄ ላይክ ያለም አይመስለኝ ደስ የሚለኝ ያልኩኝ ያለም አይመስለኝ ደስ የሚለኝ ያልኩኝ ስላተም ስላጋ ስላተም ስላጋ ታዲያስ ከመቼ የተጣላው ልኖር ሁሌ ከራሴ ጋር ቢል ዘፈን ነው ደሞ ትልቁ ጸብኮ ከራስ ጋር መጣላ ያ አንተ ከነ ራስኩን ተሰብጋ ያ ትልቅ ኤክስፒሪየንስ ነበር በጣም ሮይ አርቲስት ነበርክ ያ ጃንሮዋ መቀየር ወይ ደግሞ የአዘፋፈን ቀለም መቀየር መቼ መጣ ያ ያሩዱታ ያ የጭቃ ማርሽ ወደ ሌላ አሁን ወደ ሰማናቸው ሙዚቃዎች ከሬጌ አርቲስትነት እና ራስኩን ተሰብ ውስጥ ጆይን አርጋ ራስኩን ተሰብ ታቃላ አረለ ግን ከኩንተሰብ ጋር የሄድኩት በነገራችን ላይ
በጣም ብዙ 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 ትልልቅ የሚባሉ አርቲስቶች ማከብራቸው ላይክ ክለብ ያላቸው ምናምን ክራንች ጂሴድ እዛኔ ታለንት ላይክ በደንብ ሙዚቃ አጥንቼ ነበሮች አቃሎና ኖ አንተ ከስተመር ታባር ብናለ ብሎ መልሰውኛል በነገራችን ላይ በጣም ልቤን ሰብረውታል ምናምንና ብዙ በዚህ ቻሌንጅ አድርጌያለሁና የራሴ ሰዎችን ብላቸው እንግዲህ ትልልቅ ብለህ የምትጠብቃቸው አርቲስቶች አዲስ አበባ ላይ ማለት ክለባቸው ላይ ምናምን ሪጀክት ሲያደርጉኝ በጣም ነው የሚደብረው በጣም ነው የሚደብረው አስበው ጀሜካዎች ተቀበለው ደሞ ጀሜካዎች ሲቀበሉ ማለት ራስታዎች ተቀበለው ከነሱ ጋር በጣም ኦኬ ሳስበው ለካ ለተሻለ ነገር ነው በቃ አልኩኝ ማለቴ የራስህ ሰው እንግዲህ እንደዚህ ካደረገ አዎ ሌላው አርቲስት ተቀበለው ሲቀበል ማለት በጣም ነው የሚያሳዝነው ማለት ልብ ይሰብራል ይነካልና ስለዚህ በዚህ ምክንያት ነው ያ ኮንሰብ ከኮንሰብ ጋር ብዙ አመሰርተናል ታቃለ ባዶ ግርማ አንድ ላይ ዘፍነናል ብዙ መድረኮች ላይ ዞኝ ይወጣል ከኮንሰብ ጋር በጣም ነው ማከብረው በዚህ አጋጣሚ ራስ ኮንሰብ ባለውለታይ ነው ባይ ዘ ወይ በጣም ነው የምወደውና በጣም ይገርም ነገር ልንገር በዚህ አጋጣሚ ከሮፍናን ጋር ተዋወቅነው ራስ ኮንሰብ ጋር ነው ተዋወቀ ራስ ጥያቄው ነው ሮፊ ኮንሰብ ጋር ይመጣል አይ ቲንክ ሊሰራ ሊማር ብዙ ነገር ሊሆን ይችላል ብዙ ነገር ሊቀስም እውቀት ሊወስድ ትል ቢግ አርቲስት በጣም ሪሰርቸር ነው በጣም ሪሰርቸር ማለት ከኮንሰብ ጋር የነበረው ግንኙነት ማለት ነው ይገርማል አይ በዛን ታይም ግን ገና ነው አልበም አላወጣም እና እዛ መጥቶ ቁጭ ብለን እዛ መሬቱ ላይ እናወራለን ከኔ ጋር እኔ የምሬን ነው ይዛን ላይክ እንደዚህ ወንድማማቾች ሆነ ለምን አወራም ሮፊ ታቃለ አይ ወንድም ያርላቆ ዝምቶ ዝም ብሎ ነገሮችን ያስተውላል ምናምን ዝም ብሎ ነው የሚያየው የሆነ ነገር ብቻ ኦኬ የሚፈልገውን ነገር ይቀስማል በቃ ሪሰርች ያደርጋል እንደምትሰና አኔ ወደድኩት በቃ ወንድሜ የሆነ ለምን ልቡ ንጹህ ነው ደስ ይላል እና ደስ የሚል ነገር እናወራለን አብረን እንጫወታለን ምናምን ስታፍ ሶ ፋሚሊ ሆነን እዛ እና በዚያ አጋጣሚ አስበው ሮፊን አስተዋወቀኝ ኮንሰብ ነው ማስኮንሰብ በጣም አሪፍ ኤክስፒሪየንስ ነው ወደ ሮፊ እንምጣሽ ራስ ጨዋታውን ስላመጣም ምንድነው በቆልቲ ናፈቀ እንዴ ምን አይነት ነው አይ ችግር የለው መብላት ይችላል እንዳስ ዶመጅ ጂቪ አይ የኔ ትውልድ ኮንሰርት እዚህ መጨረሻው አልበም ላይ ኮላቦሬሽን አለኝ ወይ ኮላቦ ከልጅነት ጓደኛ ጋር ሁለታችሁም ሪሰርች ስታደርጉ አርቲስት ስትፈልጉ የምትተዋወቀው ጓደኛ ሮፊ ጋር ያ ያ አንድ ሙዚቃ ጀባላችሁ አዎ ወጋታ ኦጋታ ሲክስ አልበም ላይ ማለት ነው አዎ ሲክስ አልበም አዎ ኦጋታ በአማርኛ ምን ማለት ነው ቀንጋት ማለት ነው አዎ ስራ የጧት በቃ ይሄ ከንጋቱ በፊት እሱን ገልጦታል እኮ ይሄ ጧት የለ በጣም የሚያምር ጧት አለ ባይዘው ብዙ አይነት ጧት ነው ያለው ጎልደን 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 መስሏ ፀሐይ ምትወጣ ከንጋት በፊት ያለው ንጋት አዎ በጣም ሳይነጋ እነሱ በጣም የሚያምር አለና ያን ነገር ወጋገን የሚባለው ማለት ነው ተስፋ ነው ዘፈኑ አክቹሊ ለእናትም ነው እሱ ለእናት እንዲሆን አድርጎ ነው የሰራው እስቲ ላይ እንዴት ነው ፊድባኩ በጣም ያስቀናል አንተ ጀግና ነህ ሁለታችሁም ጀግኖች ናችሁ አንተ ስትገባ ሌላ ቫይብ ነው የሚፈጠረው ደስ ይላል ያ ምንም ጆይን አድርጌያለሁ በጣም ያበደ በጣም ያበደ ላይክ ይደገም ሲባል ላይክ አጠብቀው ማለት ይደገም ይባላል ሁሉም ቦታ እና ወጋታው ላይ ይደገማል ተሰብስበን እንስቅ የለ መስዋኒ ያረጋውን ሰማቸው አላቸው ባክስቴጅ ሆነን ከየጫወት ባይ ዘይ ሮፊ በጣም ቀንደኛ ነው ታውቃለህ ወጋታ ይደግ ጫወት የማይችለው ሙሌ ብቻ ነው ሙሌ ማስራ ነው በቃ ስራት ይዘ ስራ ምናምን ያው ሮፊ ምን አለ መሰለ ዘብስቦ ምን አላቸው መስዋኒ ወጋታ ሲደገም ሲባል ምን እንዳረጋ ታውቃላችሁ አለ ሁለት ክራንች ይዞ ወጣላችሁ አብ ቅድመ አይነየ አብ ቅድመ አይነየ አብ ቅድመ አይነየ አብ ቅድመ አይነየ አብ ቅድመ አይነይ ከመጋታ ፀሐይ ብርሃን ትመስል ዝወጸት ካብ ሰማይ ይለና ከዛ የልክ ስገባ ደሞ ነው ተልኺ ሃየ ተልኺ ሃየ ተልኺ ሃየ ተልኺ ሃየ አቤላ ደዋይ ትቱ ሮፍና ጀብ ጀብ ናን ትቱ respect respect የዘጠናዎቹ የሆነው ብርቃችን ቶኬ በጣም ፍሬንድ ነው አብረን ኖራናል እኔና ቶክቻው አብረን ኖራናል የት ሰፈር ኖራችሁ
أبرن أولمبيا جاكنا يزتانو وتشلج أولمبيا سلاسامس ميدا أبرن نورانال بك أمي قرم تايم نيا سالفنا بك فريندشيب يعني بايزوي عواسا يوسترين يسونو يا أخي ماكينا استجزا نبرك نداش تبلا لي سبال كيت فولا من أتبلام بلوا لس بزونا قرا سالفنا بميوزيكم جبتوال بزونا قرتا نيم كاستم تمر يالله ما كم صوت مارا له كقاعدين يوتشبل بموسيقى هوتنا مي بزونا قرنا بر متابك وهون متابك عنه لما سلا أنا على ما كف نقدر لا يتابك وانه إني عجرون ماسترات ميشيل تلك تعلمت يالله سوونه لنا بس يا قط أمي تلك كبر علي بس أم ماتش لاف توكي بزونا قر كانت تتابك عنه بزوه بزو وتعطوا كانت بزونا قر يتابك على سلازي باكن تملسه بزونا قر متاسعين بس يا قط أمي توكي أوكي عندك توكي متودو الناس توصل موسيقى أو سلالتي أصحاب جايني أصحابي وا سلالتي عندي متى راسو مدركوا لا يزيجا متون دي زفن سلف اللقونو عندي بزفن وده سيلين يلقين السراسو من تحت اللب سلزي يعني يزي ومبر قبجة توكي تشانو قبجو يمر ريما عندي يقبوا اللي ده بوتاونو የኤልያስ ስቱዲዮ አዎ በጣም ፎንቃ ነበር በጣም ኤልያስ መልካ ከነ ዮባጋ አዎ ዮመኮንን አዎ አክቹአሊ አንተ ያረጋግጥክበት የለም ከጥሩ ክብር ጋር ከጥሩ ትህትና ጋር ስምህን መስለ የትኛውም ስቱዲዮ አዎ በጣም ኤክስፒሪየንስ ነበር አዎ ኤሊ ስቱዲዮ ጋር የሰራው ሙዚቃ አዎ ጀም ላይክ ቆይቷል ድሮ ነው ከዚ ከመጀመሪያ ጀምሮ የትኛው ስቱዲዮ እዚ ሬድዋን 3ኛ እዚ ፎክ ላይ ያለ بولي مدانين ريدوان بولي مدانين يعلم انا سراتني وانت استوسعت الله الياس نينجا اناتكو نونا سلا اغري اتعوتكوت نا يمرين نو القسوان اياييني مالك ينين تاريخ ساتعوتو منال اندزي سو لسو ميرارا اندزي عينت سو الله ديني درو كبتوان انا بزو نغير ني تماركوت كإلياس أنا إن جا قال لي إني مالتي يا أباتي إني موسيقى أباتي بلاس دمو هي وتن ندايبت يو أنا منجد يمرين صانو مكروتشو ويدمو ميسات سنكنو جبا زونا جر عند سنك بطار وهي وتن سنكنو كسو كان دبت توم السماونا جرنا بتأم تان كاران دون يلك يو أنا جزي يلك إني يو أنا جر ندمت أنا አርቲስቶች እነዚህ ስለልክ አርቲስቶች ምናምን አሉ ስቱዲዮ ውስጥ እና አንተ እንዴት ነው ኢነርጂ እየሰጣህ እኮ አዎ እና እንዴት ነው እንዴት አንተ ክራንች ይዞ ትልከዋለህ አንተ አይደብርም ምናምን አልገባችሁም እና እኔ ሆነ እኮ ይሄ እንዲሰማው ስለማልፈልግ ነው እንዲራሳው ፈልግ ነው ኦፍ ኮርስ ልክ ነው አለና ማለት በቃ ነካኝ ታውቃለህ ኦኬ ሶ ውስጤ የሆነ ነገር በቃ ማዳምጠው ሲያወራ ሰማዋል ሲናገር የሆነ የሆነ ነገሮች አይዲያዎቹ ወይ ደግሞ ፍልስፍናው ሊሆን ይችላል ብዙ ነገር እሱ ጋር ሆኜ ሳዳምጥ ለካለኔ ስንቅ ናቸው ምግቦች ናቸው ሰው ለኔ ትሁት መሆን ሰው አክባሪ መሆን ሚስጥር ራሱ እሱ ነው የሼፕ ያረጋል ሰው ይቀርጽ ሰው አለ ሰው ለኔ ቀረጸኝ ኤልያስ አርጎ ነው ኤልያስ መልካ ነው አንድ ምሽት ላይ የመጨረሻው እንጥፍጣፊዋ ሽሮ ሰርተ በስላ ልትበላ ስትል የተደፋችው ሽሮ ትዝትላለች አዎ ሽሮ አስተደፋብ ምን አይነት ድምጽና ምን አይነት ቃል ነው ያወጣው ያ ቃል አንተ ኖርማል ለሰዎች ግን ትልቅ ኢንስፓይሬሽን ሆኗል ምን ተፈጠረ ምን ተሰማ ያ ካፍ እንዴት ወጣ እንዳልኩ በጣም የሆነች እንትም የሆነች ጭቃ ቤት ትንት የቤት ነበረች እና ቡታጋዝ ታቃላ እንዴ ቡታጋዝ ኩራዙ ሏቃሉ ቡታጋዝ ይላል ቡታጋዝ ይለኛል ዘይ ቢስ አራ አንተ ትገርማለ ቡታጋዝ ይሄ ያለ በጣም ይሄ ቡታጋዝ ያሳደገ ነው በዚህ በኩል ጋስ ከተን ጋይስ ዘጠናዎቹ ይሄ ነገር አልገባችሁ እኔ ባይ ዘ ወይ በጣም ብዙ ነገር አስተምሮኛል ይሄ ነገር አስቀምጠው በእና እሺ ይሄ ይከለ ሽሮ ሁሉ ይሰራል እና በጣም ርቦኛል አንተ ታቃለ ረሃብ 3 ቀን ምግብ አልበላሁም አረ በእናትህ የምር እና የሆነች ትንጥዬ ሽሮ አገኘሁኝ የሆነች ያለቀች ነገር እና ላስቲክ ላይ ያ እና ይሄንን ለኮስኩትና ቾኮላ አለና ይሄን እስከመጨረሻ ነው ያረኩት አድኩት ምን ይወሃረኩ እና ዘይት ድግደለ ስማ ዘይቱ የገዳም ሽሮ ታረጋለህ የገዳም ሽሮ ዘይት ሳይኖርም የገዳም ሽሮ አይደል ዘይቱ ስላለቀ ትንሽ ውሃ ታስገባበትና እንደዚህ ተመታል አው አርገናል
አርገናል ትንሽ ብልጭ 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 ነገሮች ዱብ ይላሉ አላ ብልጭ ብልጭ ነገሮች ዱብ ይላሉ ከዛ አደረኩትና ቁጭ አልኩኝ ጥግ ላይ መሬት ላይ እና የሆነ ሰዓት ላይ ገነፈለ ምንም አልቀረችም በእናት ትንት የሽሮ ጥፍጣፊ ነች ኮይ መጨረሻ ሽሮ ነችና እንዳለ ገነፈለ ሳየው ምንም ነገር ይሄ ድስቱን አሽቀንጥሮ ጥሎታል ሰው ድስቱን አሽቀንጥሮ ጥሎታል ምንም ነገር የለውም ውስጡም ቀርቷል ሰው በዛን ሰዓት ላይ ቆመ ብዬ ነው ያሰብኩት ከዚህ ምንም ማራለው ነው በጣም ነው ተበሳጨሁት ግን ሳስበው በህይወት መንገድ የሚመጣውት ብዙ ነገሮች እየቻልኩ ስለሆነ ሁሉ ግዜ አደጋ ሲያጋጥመኝ ከዚህ ምንም ማራለው ሁሌ ይሄን ለምጨዋለሁ ስቃዩ ምናምን አንዳንዴ ሲበዛ እንጆይ አንዳንዴ ፍሬንድ ይመስላል ታቃላ በጣም ምን አልክ በእናትህ ምን አልክ ተለምደዋለሁ ታቃላ የሆነ ግጥም በዛች ደቂቃ ገጠምኩኝ አራት መስመር ሽሮ ሲገነፍል ሰው ሲያጣ ትግስት ለካ ይቆሽሻል ለክ እንደ ብረት ድስት አልኩኝ ፊሊንግ ፊሊንግ ነው ማለት የተሰማኝ ነገር ነው ገብቷል በኔ በኩል የዘጠናዎቹ ጫዋታ የምር የምር ሪል ኦጂ ሪል የምር ዘጠናዎቹ ከሆነ ጓደኛዬ ጋር ከምሷኔ ጋር ይሄንን ጫውታ ጫውተናል የነበረን ኤክስፒሪንስ ገና ብዙ ነው ግን ሰዓት ገደበን ምንም ማረጋቻለሁ ስለዚህ በሚቀጥለው ከሌላ ዘጠናዎቹን ከሚወክል ዘጠናዎቹ ላይ ፊርማ ከፈረመ ከ80ዎቹም ይምጣ ከዘጠናዎቹም ተንከባል 2000 ላይም ብቅ ይበል እኛ ጋር ይምጣ የሰፈሩን ሰው ያመስግን ጥሩ ኢትዮጵያዊ ጫውታዎችን እንጫወት በዘጠናዎቹ ስም የነበረን ቆይታ ይሄን ይመስል ነበር አሁን በሚቀጥለው ካሪፍ አርቲስት ጋር ወይ ካሪፍ ባለሙያ ጋር እንገናኛለን ተፍ ተፍ ሮጥ ሮጥ ብላችሁ ያያዛችሁትን ከያዛችሁ በኋላ እርግጥ ትብላችሁ እኛን መመልከት ፈልጉ እሁድ ማታ ላይ ከ12 ሰዓት ጀምሮ እናንተ ጋር እንደርሳለን ዩቲዩብ ቻናላችን ላይም አለ ኑ ኮሜንት አድርጉ ሐሳቦቻችሁን ከኛ ጋር እንድትጫወቱ መንገዱ ወንበሩ ይሄው ክፍት ነው በዘጠናዎቹ ስም መልካም ጊዜ ኢትዮጵያ ለዘላለም ትኑር Zip! So what day? You saw a name!